ይህ የአሜሪካ ድምፅ ነው። በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቨርቹዋል ቻናል 57 ዲግሪ ዌስት ከዋሽንግተን ዲሲ የሚተላለፈው የዛሬ አርብ ሐምሌ 29 2014 ዓ.ም ምሽት ዝግጅታችን ጀመረ። በኢትዮጵያ ሊካሄድ የታሰበው የሰላም ሂደት ዙሪያ በጦርነቱ በቀጥታ ተጎጂ የሆኑ ተፈናቃዮች ምን ይላሉ? በሁለቱም በኩል ጫና አድርጎ ህዝቡ ሶርቶ እንዲገባ ህዝቡ ሰላም እንዲያገኝ ጫና ማድረግ አለባቸው ባይኝ ነው። ደማይረባ ፖለቲካ ነው እንግዲህ የደሃ ልጅ የሚያልቅ ያለ እነሱም እየተሰቃዩ ነው። እኛም እዚህ ምንም ያን ያህል ደርሶም እየኖርን አይደለንም። እና ሰላሙ ጥሩ ይመስለኛል። የእርቅ ሰላም ሂደት ውስጥ ተሳታፊ መሆን አለባቸው። እለት ከእለት በግጦሽ በንግድ ሂደት የሚገናኙት እነዚህ ህብረተሰብ ናቸው ለወደፊት። በጦርነቱ ምክንያት የተፈናቀሉና ከትግራይ ከአማራና ከአፋር ክልሎች ያነጋገርናቸውን ተፈናቃዮች ነበር የሰማችሁት። በድርድሩ ጉዳይ ላይ ያላቸውን ሐሳብ ከዜና በኋላ ታደምጣላችሁ። የኢትዮጵያ መንግስት በዓለም አቀፍ ልዑካንና አደራዳሪዎች ላይ ባለው አቋም ዙሪያ የሰጠውንም አስተያየት ይዘናል። ሰላም ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮች እንዲሁም ተመልካቾቻችን። ፕሮግራሙን በመምራት አብሬያችሁ የማመሸው ስመኝሽ የቆየነኝ ብርሃን ኃይሉ ከስቱዲዮ ታቀናብርልናለች። በምስልና ድምፅ ቅንብር ሲሳይ አሸናፊና ግርማ ደገፋ እንዲሁም የዌብና የማህበራዊ ድረ ገጽ ፕሮዲውሰራችን አበባየው ገበያው አብረውን ያመሻሉ። የምሽቱ ዋና አዘጋጅ ጽዮን ግርማ ናት። ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን አምሃሪክ ዶት ቪኦኤ ኒውስ ዶት ኮም ወይም በፌስቡክ አት ቪኦኤ አምሃሪክ ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉ እንጋብዛለን። አሁን በቅድሚያ ወደ ሰዓቱ ዋና ዋና የዓለም ዜና እንውሰዳችሁ። ጤና ይስጥልኝ ክብራትና ክብራን፣ እንደምናመሻችሁ። ከዓለም ዜናው ጋር እንግዶ ወልዴ ነኝ። የደቡብ ሱዳን መሪዎች የሽግግር መንግስቱን ለተጨማሪ 2 ዓመት አራዝመዋል። ህጋዊነቱ ላይ ጥያቄ ቢነሳባቸውም የአገሪቱ የሽግግር መንግስት ለተጨማሪ 24 ወራት እንዲቀጥል የደቡብ ሱዳን ባለስልጣናት ወስነዋል። ዘመኑን ማራዘም ያስፈልገው የፖለቲካ የደህንነትና የምርጫ ማሻሻያ ስራዎችን ለማጠናቀቅ ነው ተብሏል። የሽግግሩን መንግስት ጊዜ ማራዘሙ ውሳኔ የደቡብ ሱዳንን የእርስ በርስ ጦርነት ያስቆመውን የ2011 ዓ.ም የሰላም ስምምነት ተግባራዊ ለማድረግ እንቅፋት የሆኑትን ጉዳዮች ለመፍታት እንደሚረዳ የካቢኔ ጉዳዮች ሚኒስትሩ ኢሊያ ሎሙር ገልጸዋል። ደቡብ ሱዳን ውስጥ ለ4 ዓመት ተኩል የተካሄደው የእርስ በርስ ጦርነት የ400,000 ሰው ህይወት ቀጥፏል። ውሳኔው በየካቲት 2012 ዓ.ም የተጀመረውን የሽግግር መንግስቱን ዘመን ፍጻሜ ያልሰጡትን በሚሏቸው የደቡብ ሱዳን መሪዎች ስራ ያልተደሰተውን ዓለም አቀፍ ማህበረሰብ ሊያስቆጣ ይችላል ተብሏል። የሰላም ስምምነቱን ሙሉ በሙሉም ለመፈጸም መሪዎቹ አስግመዋል ሲሉ ባለሙያዎች ትችት እያሰሙ ነው። ከዚህ በተጨማሪም የደቡብ ሱዳን ፕሬዝደንት ሳልቫኪር እና ምክትላቸው ሪክ ማቻር ቋሚ ህገ መንግስት የለንም በሚል ምርጫውን በ2 ዓመት አዛውረውታል። በአንዳንድ የሀገሪቱ ክፍሎች አሁንም መረጋጋት ስለሌለ ነጻ፣ ፍትሐዊና ሰላማዊ ምርጫ ለማካሄድ አይቻልም የሚሉ ደቡብ ሱዳን የሚገኙ የሲቪል ማህበረሰብ ቡድኖች በውሳኔው እንደሚስማሙ አስታውቀዋል። የመንግስት ሰራዊት በሆነው የመከላከያ ኃይልና በአማጺው በሱዳን ህዝብ ነጻነት ንቅናቄ በተቃውሞ መካከል ያለው የትጥቅ ፍጥጫ አንድ ብሔራዊ መከላከያ ለመፍጠር በሚደረገው ጥረት ላይ እንቅፋት ሆኗል። ሁለቱም ወገኖች የፖለቲካና የደህንነት ቀውሱን ለማስቆም አስፈላጊውን ማሻሻያ አላመጡም በሚል ዩናይትድ ስቴትስ ከሰላም ሂደቱ መውጣቷን ባለፈው ወር አስታውቃለች። በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የህዝብ የጥገኝነት ጥያቄዎችና የስደት ጉዳይ ቢሮ ምክትል ረዳት ሚኒስትር ኤሊዛቤት ካምበል ስደተኞችና ተፈናቃዮች የሚገኙበትን ሁኔታ ይበልጥ ለመረዳት ጋምቤላ፣ ሰመራ እና አዲስ አበባን ጎብኝተዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ለቪኦኤ ባላከው መግለጫ ካምበል በሰመራ ቆይታቸው ከከተማይቱ ከንቲባ አብዱ ሙሳ እና ከአደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ቢሮ
ኃላፊ መሐመድ ሁሴን ተጋር መገናኘታቸውና በክልሉም ሆነ በአጠቃላይ ሀገሪቱ ውስጥ ሰው ላይ የተጋረጡ ባሏቸው ችግሮች ላይ መወያየታቸውን አመልክቷል። በተለይም የሀገር ውስጥ ተፈናቃዮችን አያያዝ በተመለከተ ሐሳብ መለዋወጣቸውና ከንቲባ አብዱ ሙሳ የአሜሪካ መንግስት ለአፋርም ሆነ ለኢትዮጵያ ህዝብ ያደረገ ስላለው ድጋፍ ማመንስገናቸውን የኤምባሲው መግለጫ ጠቁሟል። ካምብልና የሉካን ቡድናቸው በሰርዶ ስለተኞች ጣቢያ ተገኝተው ከነዋሪዎቹና ጣቢያውን ከሚያስተዳድሩት ከተባበሩት መንግስታት ድርጅት የስለተኞች ጉዳይ ከፍተኛ ኮሚሽነር ኃላፊዎች ጋር ተነጋግረዋል። በአሜሪካ መንግስት ድጋፍ ተቋቋሙትን በማንኛውም የአየር ጠባይ ውስጥ የሚያገለግሉ መጠለያዎችን፣ የውሃና የንጽህና መጠበቂያ አገልግሎቶችንና ሌሎችን ፕሮግራሞችን መጎብኘታቸውን ከአሜሪካ ኤምባሲ ያገኘነው መግለጫ አመልክቷል። ዲፕሎማቷና ቡድናቸው በጋምቤላም ተመሳሳይ ጉብኝት ማድረጋቸውን ትናንት መዘገባችን ይታወሳል። በፕሬዝዳንት ዶናልድ ትራምፕ አስተዳደር ወቅት ተግባራዊ የተደረገውና ወደ ዩናይትድ ስቴትስ መግባት የሚፈልጉ በአስር ሺዎች የሚቆጠሩ ፍልሰተኞች ጉዳያቸውን ሜክሲኮ ሆነው እንዲከታተሉ የሚያስገድደው ደንብ በጠቅላይ ፍርድ ቤቱ ቢሻርም የታችኛው ፍርድ ቤቶች ባሳለፉት ውሳኔ ምክንያት ግን ፕሮግራሙን ለመቀጠል ተገደናል ሲሉ የባይደን አስተዳደር ባለስልጣናት ለቪኦኤ ተናግረዋል። ውሳኔውን ተግባራዊ ለማድረግ ጠቅላይ ፍርድ ቤቱ የደረሰበትን ውሳኔ ለታችኛው ፍርድ ቤት ማሳወቅ እንደሚያስፈልግ ገው የአሜሪካ የሀገር ውስጥ ደህንነት ባለስልጣናት ተናግረዋል። የጠቅላይ ፍርድ ቤቱ ውሳኔ እንቅፋት የገጠመው ቴክሳስ ግዛት ጉዳዩን ወደ ፍርድ ቤት መወሰዱና ፖሊሲው አሁንም ተግባራዊ ሆኖ መቆየቱ ነው። የባይደን አስተዳደር ባለስልጣናት ለቪኦኤ እንደተናገሩት ፕሮግራሙ ፍልሰተኞች ላይ ከፍተኛ ጉዳት አስከትሏል። ፕሮግራሙ ባለፈው ዓመት ሰኔ በይፋ ተሽሮ ነበር። ፕሮግራሙን ሙሉ በሙሉ ማስወገድ ተጨማሪ ሰዎች በአሜሪካና በሜክሲኮ ድንበር በኩል ተሻግረው እንዲገቡ ያበረታታል ይላሉ ተቺዎች። ፕሮግራሙን መልሶ ለማስቀጠል አንድ የበታች ፍርድ ቤት ባለፈው ሰኔ ያሳለፈውን ውሳኔ ጠቅላይ ፍርድ ቤቱ ውድቅ አድርጎታል። የባይደን አስተዳደር ባለስልጣናት ለቪኦኤ እንደተናገሩት በአሁን ወቅት በፕሮግራሙ ተመዝግበው የሚገኙ ከፍርድ ቤት የሚሰጣቸው ሰነድ ላይ የተቀመጠውን መመሪያ እንዲከተሉ መክረዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው። አሜሪካዊቷ የቅርጫት ኳስ ተጫዋች ብሪትኒ ግራይነር ሩሲያ ውስጥ አደንዛዥ መድኃኒት በመያዝ ተከሳ ትናንት የ9 ዓመት እስራት ከተፈረደባት በኋላ ሁለቱ አገሮች በእስረኞች ልውውጥ ላይ ለመነጋገር ዝግጁ መሆናቸውን ዛሬ አስታውቀዋል። የሚጨስ የአሺሽ ዘይት ወደ ሩሲያ ይዛ ገብታለች በሚል ተይዛ ጉዳዩ ሲታይ የከረመው ግራይነርን የሩሲያ ፍርድ ቤት ትናንት ማምሻውን ካሳለፈው የእስራት ፍርድ በተጨማሪ የ16,590 ዶላር የገንዘብ ቅጣትም ጥሎባታል። ግራይነር የተያዘችው ሩሲያ ዩክሬንን ከመውረሯ አንድ ሳምንት በፊት ሲሆን ሩሲያ ጉዳዩን የያዘችበት ሁኔታ ዩክሬንን ከወረረች በኋላ ከረር ብሎ ነበር። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ቃል ፕሬዚደንት ቭላዲሚር ፑቲንና የአሜሪካው አቻቸው ጆ ባይደን ከዚህ በፊት በተስማሙበት መሰረት በስማ በለው ዲፕሎማሲ አማካይነት በእስረኞች ልውውጥ ላይ ለመነጋገር ዝግጁ ነን ብለዋል። አሜሪካኖቹ እንደገና ጉዳዩን በአደባባይ ዲፕሎማሲ ለመነጋገር ከወሰኑ ግን ያ የራሳቸው ውሳኔ ነው፣ እንደውም ችግራቸው ይህ ነው ሲሉም አክለዋል ላቭሮቭ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ዋሽንግተን በተለመደው ዲፕሎማሲያዊ መንገድ ከመስኮብ ጋር ለመነጋገር ዝግጁ ነች፣ የብሪትኒ ግራይነር ጥፋተኛ መባልና ካለአግባብ መታሰር በእርሷ ላይ የተፈጸመውን ኢፍትሐዊ አድራጎት ያባባሰ ነው ብለዋል። ብሪትኒ ግራይነርን በተመለከተ የድምፅ ማጉያ ዲፕሎማሲ መከተል የሚፈጥረው ቢኖር የእስረኛ ልውውጥ የማድረግ እድልን ማጨናገፍ ነው ስትል ክሬምሊን ከዚህ በፊት አስጠንቅቃ ነበር። የአሜሪካው ፕሬዝደንት ጆ ባይደን ፍርዱ ተቀባይነት የሌለው ነው ብለዋል። ብሪትኒ ግራይነር ሆን ብላ ወንጀል የመፈጸም ሐሳብ እንዳልነበራት ለዳኛው አቤቱታ አቅርባ ነበር። ውጋቷን ለማስታመም ሐኪም አዞላት የሐሺሽ ዘይት ተጠቅመ እንደነበር ብሪትኒ ተናግራለች። የፈጸመችውም ስህተት ሆን ብላ እንዳልነበርና ዳኛውም የሚሰጡት ብይን ሕይወቷን የሚገታ እንደማይሆን ተስፋ አድርጋ ነበር። ለሕክምናና ለመዝናኛ ሐሺሽና ውጤቶቹ በአብዛኛው የአሜሪካ ግዛቶች ውስጥ ሕጋዊ ሲሆኑ፣ ሩሲያ ውስጥ ግን በማንኛውም መልኩ መጠቀም የተከለከለ ነው።
ዩናይትድ ስቴትስ ውስጥ ባለፈው ወር ብቻ ከግማሽ ሚሊዮን በላይ ሰው መቀጠሩንና የሥራ አጥነት መጠኑም በከፍተኛ ሁኔታ ማሽቆልቆሉን የሀገሪቱ የሥራና ስታቲስቲክስ ቢሮ ዛሬ አስታውቋል። የዋጋ ግሽበትና የኢኮኖሚ ድቀት ስጋት ይያለም ባለፈው ወር 528,000 ሰው የተቀጠረ ሲሆን የሥራ አጥነት መጠኑም ወደ 3.5% መውረዱ ተገልጿል። አጠቃላይ የሀገር ውስጥ ምርቱ በመጀመሪያዎቹ 2 ሩብ ዓመታት በተከታታይ ቢወርድም በብዙ የምጣኔ ሀብት ባለሙያዎች ዘንድ የሥራ ዕድሉ መስፋት ኢኮኖሚው የከፋ ድቀት ውስጥ እንዳይገባ ታድጓል የሚል እምነት እንዳለ እየተነገረ ነው። ባለፈው ወር ይፈጠራል ብለው ኢኮኖሚስቶች የገመቱት አዲስ የሥራ ዕድል 250,000 ነበር። ክብራትና ክብራን ለአርብ ምሽት ያዘጋጀነው ዜና በዚሁ ተጠናቋል። ስርጭታችንን እስከ 4 ሰዓት እንደምትከታተሉ ተስፋ አደርጋለሁ። በእኔ በኩል መልካም ምሽት። እንግዱን ለዓለም ዜናዎቹ እናመሰግናለን። በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቨርቹዋል ቻናል 57 ዲግሪ ዌስት ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ አርብ ሐምሌ 29 2014 ዓ.ም ምሽት ዝግጅታችንን ነው እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews እና በፌስቡክ @voaamharic ላይ በቀጥታ እየተላለፈ ይገኛል። አሁን ወደ ቀዳሚው የአብይር ዘገባችን እናልፋለን። ወደ መቀሌ ተጉዘው የተመለሱት የዩናይትድ ስቴትስ የአውሮፓ ህብረትና የተባበሩት መንግስታት ልዩ መልእክተኞች እንዲሁም የተለያዩ ሀገራት አምባሳደሮች ያንጸባረቁት አቋም እንዳሳዘነው የኢትዮጵያ መንግስት አስታውቋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳሉት የልዩ መልእክተኞቹና የአምባሳደሮቹ ቡድን የሰላም ውይይቱ የማያወላውል ቁርጠኝነት እንዲኖር ግፊት አላደረጉም። ይልቁንም የልዑካን ቡድኑ ሌላኛውን ወገን በማባበልና ያስቀመጣቸውን ቅድመ ሁኔታዎችም በማሟላት ተግባር ውስጥ መግባቱን በመግለጽ በሁኔታው ማዘናቸውን አስታውቀዋል። የሰላም ውይይቱ መካሄድ ያለበትም በአፍሪካ ህብረት መሪነት መሆን እንዳለበት ጠቅሰዋል። መቀሌ ላይ መግለጫ የሰጡት የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ተቃውሟቸው በአፍሪካ ህብረት ላይ ሳይሆን ተቋሙ በመደባቸው ሰዎች ላይ መሆኑን አመልክተዋል። ወደ መቀሌ ተጉዘው የተመለሱት የዩናይትድ ስቴትስና የአውሮፓ ህብረት ልዩ መልእክተኞች ባወጡት መግለጫ በትግራይ ክልል መብራት፣ ስልክና ባንክን የመሳሰሉ መሰረታዊ አገልግሎቶች መጀመራቸው አስፈላጊ መሆኑን ገልጸዋል። አምባሳደር ሬድዋን ግን የመሰረታዊ አገልግሎቶች መመለስ ከሰላም ውይይቱ መጀመርና ከአስቻይ ሁኔታዎች መፈጠር ጋር ተያይዞ የሚታይ መሆኑን ነው የጠቆሙት። በዚህ ጉዳይ እስክንድር ፍሬው ተከታዩን ዘገባ ልኳል። ለሰሜን ኢትዮጵያው ጦርነት ሰላማዊ ልባት ለማስገኘት የሚያስችል ውይይት እንዲጀመር የሚደረጉ ጥረቶች በተጠናከሩበት በዚህ ወቅት በተለያዩ ወገኖች የተያዙ ወቅታዊ አቋሞች ይፋ እየተደረጉ ነው። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ወደ መቀሌ ተጉዞ ለተመለሰው የልዩ መልእክተኞችና የአምባሳደሮች ቡድን ያደረጉት ገለጻም የኢትዮጵያን መንግስት እይታ አመላክቷል። አምባሳደር ሬድዋን ያደረጉት ገለጻ የዩናይትድ ስቴትስ የአውሮፓ ህብረትና የተባበሩት መንግስታት ልዩ መልእክተኞች እንደዚሁም የተለያዩ ሀገራት አምባሳደሮች ቡድን መቀሌ ደርሶ ከተመለሰ በኋላ የመጀመሪያው ነው። መንግስት ቡድኑ በያዘው አቋም ማዘኑን አምባሳደር ሬድዋን ተናግረዋል። እሳቸው እንዳሉት ቡድኑ ለሰላም የማያወላውል ቁርጠኝነት እንዲኖር ግፊት አላደረገም። ይልቁን የልዑካን ቡድኑ ሌላኛውን ወገን በማባበልና ያስቀመጣቸውን ቅድመ ሁኔታዎችን በማሟላት ተግባር ውስጥ ገብቷል በማለት አስረድተዋል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመርና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንደዚሁም በኢትዮጵያ የሚገኙ የዩናይትድ ስቴትስና የአንዳንድ አውሮፓ ሀገራት አምባሳደሮች የሚገኙበት ቡድን ወደ መቀሌ የተጓዘው ባለፈው ማክሰኞ ነው። የልዩ መልእክተኞቹና የአምባሳደሮቹ ቡድን በመቀሌ ቆይታው የትግራይን ክልል እያስተዳደሩ ከሚገኙት የህወሓት መሪዎች ጋር ውይይት አድርጓል። የዩናይትድ ስቴትስና የአውሮፓ ህብረት ልዩ መልእክተኞች ጉዞውን አስመልክቶ ባወጡት መግለጫ መብራት፣ ስልክና ባንክን የመሳሰሉ መሰረታዊ አገልግሎቶች በፍጥነት መመለሳቸው አስፈላጊ መሆኑን እንደሚያምኑ ጠቁመዋል። ይህንንም ቀደም ሲል ከኢትዮጵያ መንግስት ጋር መወያየታቸውን አመልክተዋል። በጦርነቱ ለተጎዱት የትግራይ፣ የአፋርና የአማራ ክልሎች ያልተገደበ የእርዳታ ተደራሽነት እንዲኖር ማድረግ ወሳኝ መሆኑንም ጠቅሰዋል።
በገንዘብ በነዳጅና በማዳበሪያ ላይ አለ ያለው ገደብ መነሳቱም አስፈላጊ መሆኑን የዩናይትድ ስቴትስና የአውሮፓ ህብረት ልዩ መልእክተኞች አወጡት መግለጫ አመልክቷል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በመግለጫው በተጠቀሱት ነጥቦች ላይ የመንግስትን አቋም አብራርተዋል። በትግራይ ክልል መብራት፣ ስልክና ባንክን የመሳሰሉ መሰረታዊ አገልግሎቶችን የመመለሱ ጉዳይ ከሰላም ውይይቱ ጋር ተያይዞ እንደሚታይ ነው የጠቆሙት። የሰላም ውይይቱን በመጀመር ያንን ለማድረግ የሚረዱ አስቻይ ሁኔታዎች መፍጠር እንደሚያስፈልግ ነው ያመለከቱት። ወደ ትግራይ ክልል ያልተገደበ የሰብአዊ ድጋፍ ተደራሽነት እንዲኖር የማድረጉ ጥያቄም ቀደም ሲል የተመለሰ መሆኑን አስረድተዋል። የህወሓት ቃል አቀባይ ጌታቸው ረዳ መቀሌ ውስጥ በሰጡት መግለጫ መሰረታዊ አገልግሎቶችን እንደገና የማስጀመሩ ጉዳይ ከልዩ መልእክተኞቹና ከአምባሳደሩ ከሌሎቹ ቡድን ጋር ውይይት ከተደረገባቸው ነጥቦች አንዱ መሆኑን ተናግረዋል። መሰረታዊ አገልግሎቶቹን ለመቀጠል የሚመጡ ሰዎችን ሙሉ ደህንነት ለመጠበቅ ፈቃደኛ መሆናቸውን ለሉካም ቡድኑ እንደገለጹ ማስተዋውቀዋል። የልዩ መልእክተኞቹና የአምባሳደሮቹ ቡድን አባላት ደግሞ መሰረታዊ አገልግሎቶቹን የመቀጠሉን ስራ ለመከታተልና እስከመጨረሻው ለማድረስ የገቡትን ቃል እንደሚያከብሩ እምነታችንን ገልጸንላቸዋል ብለዋል አቶ ጌታቸው። የህወሓት መሪዎች ከዚህ ቀደም በሰጧቸው መግለጫዎች በአፍሪካ ህብረትና የሀገራዊው ተቋም የአፍሪካ ቀንድ ልዩ መልእክተኛ በሆኑት የቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ ላይ እምነት እንደሌላቸው አስተውቀዋል። ይህንኑ ያብራሩት አቶ ጌታቸው ተቃውሟቸው በአፍሪካ ህብረት ላይ ሳይሆን ተቋሙ በመደባቸው ሰዎች ላይ እንደሆነ ተናግረዋል። ህወሓት የአፍሪካ ህብረት ከመደባቸው ኦሊሴጎን ኦባሳንጆ ይልቅ የኬንያውን ፕሬዝዳንት ኡሁሩ ኬንያታን ለአደራዳሪነት እንደሚመርጥ ማስታወቁም ይታወሳል። የአፍሪካ ህብረት በበኩሉ ለኦሊሴጎን ኦባሳንጆ ያለውን ድጋፍ በተደጋጋሚ ገልጿል። ኦባሳንጆ በዛሬው ዕለትም ይህንኑ የኢትዮጵያ የሰላም ውይይት ጥረት በተመለከተ ለህብረቱ የሰላምና ጸጥታ ምክር ቤት ገለጻ አድርገዋል። በትናንትናው ዕለት ደግሞ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር፣ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበርና የተባበሩት መንግስታት ልዩ መልእክተኛ ሃና ቴትን ማነጋገራቸውን የአፍሪካ ህብረት አስታውቋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። ዓለም አቀፍ ልዑካን አማካኝነት በኢትዮጵያ እንዲጀመር ጥረት እየተደረገ ያለው የሰላም ሂደት ዙሪያ በቀጥታ ተጎጂ የሆኑ ተፈናቃዮችን አነጋግረናል። በቅድሚያ ወደ መቀሌ እንሰዳችሁና ሙልጌታ ጽሃ የተወሰኑ ነዋሪዎችን በዚሁ ጉዳይ አነጋግሯል። ቀጥሎ ይቀርባል። ከምዕራብ ትግራይ ቃፍታ ሁማራም ትርካን ከሚባል አካባቢ ተፈናቅለው በመቀለ ከተማ በተፈናቃይ ማዕከል ውስጥ የሚኖሩ ወይዘሮ ህይወት ካልአዩ የተባሉ በጦርነቱ ምክንያት ከልጆቻቸው መለያየታቸው ይገልጻሉ። በአሁኑ ጊዜም የጤና ችግር አለብኝ ያሉት ወይዘሮ ህይወት በቂ ህክምና እንደማያገኙም ገልጸዋል። ከመፈናቀላቸው በፊት በግብርና ስራ ይተዳደሩ እንደነበር ገልጸው በአሁኑ ጊዜ ግን የሰው እጅ ጠባቂ ሆኛለሁ ብለዋል። ሰላም ሰፍኖ ወደ ቀያቸው ለመመለስ እንደሚናፍቁ ነው የተናገሩት። ሰላም ተሆን ፍትህ ከሰፍነለው ተሙ ደቀና ወዲ ቆንቋር የምንየውን ሰላም የሚሰፍን ከሆነ ፍትህ መስፈን አለበት። ወድቀው የቀሩ ልጆቻችን በማን እዚያ እንደቀሩ መታወቅ አለበት። እኛ ሰላም ነው ፍላጎታችን። ቀድሞም ሰላም እንፈልግ ነበር፣ አሁንም ሰላም ነው የምንፈልገው። በጉልበታችን ቆፍረን እንኖራለን። የወደመው ሀብታችን እንመልሰዋለን። ሰላም ይሁን እንጂ ሀብታችን ይመለሳል። በአንዲት ላም የጀመርነው 150 አድርሰን ነበር። ምዕራብ የእንጀራ የሀብት የጤና አገር ነው። ወደዛ ትመለሳላችሁ ስንባል ደስ ይለናል ነው ያሉት። አለቃ ገብሪሆት ወልዱ የተባሉ ሌላ ተፈናቃይ በበኩላቸው ሰላም ለማምጣት እየተደረገ ያለው እንቅስቃሴ ተስፋ ሰጪ ነው ብለው በቶሎ የህዝቡ ችግር እንዲፈታ ተግባራዊ እንቅስቃሴ መጀመር አለበት ብለዋል። ናይ አሜሪካ ናይ ሆረታ አውሮፓ ካልኦት ናይ እንግሊዝ ናይ ጣሊያን የአሜሪካ የአውሮፓ እንዲሁም ሌሎች የኢንግላንድና የጣሊያን ተወካዮች መቀለ መጥተው ውይይት ማካሄዳቸው በመገናኛ ብዙሃን ስሰማ በጣም ደስ ነው ያለኝ። ሰላም ይመጣል በማለት ደስ ብሎኛል። የእኔ ፍላጎት ሂደቱ እንዲፋጠን ነው። ወደ አገሬ እንድመለስ እንዳመርት ነው የምፈልገው። እዚህ እኮ በሞትና በሕይወት መካከል ነው ያለ ነው። በአስቸኳይ ወደ ቀያችን ተመልሰን አምርተን እንድንጠቀም ነው ምኞቴ ነው ያሉት። በመቀለ ከተማ በወርቅና ብር የጌጣጌጥ ስራ ተሰማርተው ይሰሩ እንደነበሩ የተናገሩት አቶ ማአሾ አራያ የተባሉ በበኩላቸው ጦርነቱ በስራችን ትልቅ ተጽዕኖ አሳድሯል ብለዋል። ሰላም ለማስፈን እየተደረገ ያለው እንቅስቃሴም እንደሚደግፉ ተናግረዋል።
ወርቅና ብር እንሰራ ነበር። አሁን አንድ አመት ከስድስት ወር ምንም ስራ የሚባል ነገር የለም። ቆመናል በቃ ጭራሽ ማለት ነው። ህዝቡ አሁን ወርቅ የሚሸጥ እንጂ የሚገዛ ሰው የለም። ምክንያቱም ረሃብ አለ፣ ችግር አለ፣ ባንክም የለም። ከየት አምጥቶ ሰው ሊገዛ ነው ወርቅ? አሁን ተቸግረናል በጣም። አሁን የመጡት እንግዶች በሁለቱም በኩል በጣም በጣም ጫናያ ማድረግ አለባቸው። ምክንያቱም በቃ ከዚህ በፊት የነበረ ምንም ለውጥ አላየንም፣ ምንም ለውጥ አላየንም። አሁን ግን በሁለቱም በኩል ጫና አድርጎ ህዝቡ ሰርቶ እንዲገባ፣ ህዝቡ ሰላም እንዲያገኝ ጫና ማድረግ አለባቸው ባይነኝ። ኃይለ ስላሴ ሰለሞን የተባለ የመቀለ ከተማ ነዋሪ በበኩሉ የሰላም ጅምሮ ያው ደስ ይላል። በፌደራልም በክልልም እንግዲህ እንግዶችም መጥተዋል። ለዚህ የነዚህ ሰዎች መምጣት ያው ልክ እንደ ጥሩ አጋጣሚ ሆኖ የ